بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم تكبرت شوه وندموش ناهدوش السلام عليكم ورحمة الله وبركاته بمجمع رايحة لك أي لا ينساو تنزاري ما ستفلق له أيضا لم بني أندبت أيضا لم بامستنا باسر دقيقة وسط سل نبيو عليه الصلاة والسلام محبا ملئكت ما استلالفنا بعلمات كلا يالله هزب تسبسبو سلساتو بياورا ينبيون عليه الصلاة والسلام فكر مقلس أنجل بنيا أندبت ينبيون عليه الصلاة والسلام درجام هنا كبر فكرم هنا ازنتات شون ما برارات أنجل قزي بيرزمم من موتئة لنامتا أنجل ምንም እንኳን ብናወራላቸው ምንም ብንጽፍላቸውና ብናነብላቸው ነብዩን አለይሂ ሰላቱ ወሰላም ሐቃቸውን ሰተናቸዋል ማለት አንችልም ሐቂቃ ብዙ ማለት ይቻላል ብዙ ሙጀለዳቶችን ማንበብ ይቻላል መቀረጽም ይቻላል ማቅረብም ይቻላል ይፈልግነውን ብናደርግ ጸሐፊውን ቢጽፍ ተናጋሪውን ቢያወራ በምንፈልገው አይነት ከምንፈልገውን በላይ ብንገልጽላቸው ሐቂቃ ነብዩን አለይሂ ሰላቱ ወሰላም አመገስናቸው ወይም ወደድናቸው ወይም ስለ ፍቅራቸው ገለጽን ማለት አንችልም አንድ ነገር ብቻ እንድናስተውስ ፈልጋለሁ ያ ጀማዓ ሁላችንም እንድንጠይቅ ፈልጋለሁ ይሄን ጥያቄ ለራሳችን هل رسول الله صلى الله عليه وسلم احوج لنا ام للخشبه او للجمادات حقيقه نبيو عليه الصلاه والسلام لنيا نو يمياسفلغوت لسو لج نو يمياسفلغوت ويس لجمادات قص لهنا نجر نو يمياسفلغوت بك بزي بتشان لا ينجرسنا رسولاتنا عليه الصلاه والسلام لنينا لانشي نو يمياسفلغوت ويم لدينغانا لنچتو نو يمياسفلغوت سيران سن ملكت رسولاتنا عليه الصلاة والسلام مكة وسط يالد دينغا السلام عليكم يلي نبر بلو كاس كمتو يودي نبر كالو سلام يلي نيالي أنك رنيال كالو رسولاتنا عليه الصلاة والسلام كودد كنافك هل بالحجر أولى أم بنا نحن دينغا ونو يميقبو ينفك ارمستات ماستاوس صلاه مورد ويس لنيا نو يميغباو ويس انيا نو يمياسفلغون رسول عليه الصلاه والسلام مدينه لا يتتغتوات خطبه يميخطبو بات انچت خشبه صحابوچ ومنبر سرتولاچو ود منبر هيدو خطبه سيخطبو تنسقسقا اندالقسچ لنانتا النغرم حقيقه كلاتچو يمتاوقو تاريخ نو من مالت نو جابر نو هين حديث يمياوراونا تا انو انين الصبي بلون ميجلصو يا حصان لي دمس اند حصان يالكس نبره يا انچت ياتشي نخله تچوح نبر تالكس نبره سبحان الله لمن شوقا الى رسول الله صلى الله عليه وسلم نبيون بمنافق لمن طلون هيدو بمالت درك انچت يالكسال ما بالنا نحن እኛስ ምን ነው ታዳ አይገባም ወይ ማልቀስ አይገባንም መናፈቅ አይገባንም ማሰብ አይገባንም መውደድ አይገባንም ስለ ረሱል አለይሂ ሰላቱ ወሰላም ነብዩ መውደድ የለብንም ስለዚህ እንጨት እዚህ ጋር አድርግ ራስህን እዚህ ጋር አስቀምጥ እቺ ደረቅ እንጨት ታለቅሳለስ ነብዩ ናፍቃ አንተስ አልቀሰህ ታቃለህ አንቺስ አልቀሰሽ ታቃለሽ እንጨቷ ናፈኩ ይያለች ነው አንቺስ ናፍቀሽ ታቀለሽ ናፍቀታ ቀለ ሐቂቃ ይሄን እንድናስብ ፈልጋለሁ ኢማም ሐሰን አልበስሪ ይሄን ሐዲስ ያነሱና ይሄን ታሪክ ያነሱ የሚገርም አባባል ይላሉ
አንድ እንጨት መስጂድ ውስጥ ቆማ ለነብዩ አለይሂ ሰላቱ ወሰለም ነብዩ ነፍቃ አለቀሰች የሚለውን ሲያነሱ ህዝቡን ያ ማዕሸራል ሙስሊሚን ይላሉ። ኢማም ሐሰን አልበስሪ ናቸው ይሄን የሚናገሩት። እናንተ ሙስሊሞች ሆይ አልኸሸበቱ ተሂኑ ኢላ ረሱልላሂ ሰለላሁ ዐለይሂ ወሰለም ሸውቀን ኢለይ። ሐሰን አልበስሪ ናቸው እንዲህ የሚሉት። ኸሸባ እንጨት ነብዩን አለይሂ ሰላቱ ወሰለም ጓጉታ ናፍቃ ታለቅሳለች፣ እዝነቷን ትገልጻለች፣ ድምጿ ይንሰማል ስትንጣጣ። ለምን? ሸውቀን ኢላ ረሱልላሂ ሰለላሁ ዐለይሂ ወሰለም ፈአንቱም አሐቅ አንተሽታቁ ኢለይህ ይላሉ ኢማም ሐሰን አልበስሪ። እናንተ የበለጠ ሐቁ አላችሁ ልትናፍቁ ነቢዩን ዐለይሂ ሰላቱ ወሰላም። ቢላሂ ዐለይኩም ከእንጨት አንሻልም? ከድንጋይ አንሻልም? ከእንጨት ተሽለም መገኘት የለብንም? ፈአንቱም አሐቅ አንተሽታቁ ኢለይህ እናንተ እንድትናፍቁት ለእናንተ ነው የሚገባው፣ ለእናንተ ነው የሚያስፈልገው። ስለዚህ መጓጓት አለባችሁ ይላል ኢማም ሐሰን አልበስሪ። ሐቂቃው እንደዛ ነው። ምንም ብንል መጨረስ ስለማንችል አይደለም የሰው ልጅ እንጨቱ ድንጋው እየናፈቃቸው እያናገራቸው፣ አማ የሰው ልጅ መሰረታዊ የሆነን ሰው ሲተው ሐቂቃ በሚያሳዝን ሀያት ውስጥ ነው ያለ ነው። የሚያሳዝን ህይወት ነው እየኖርን ያለ ነው። ወላሂ እንደ ራሴ ከሆነ በራሴ በጣም አዝናለሁ። ሁላችንም ራሳችንን ልንመለከት ይገባናል። መሰረታዊ አሳስ ቁልፉ ነገር ዲን እስላምን ለማንጸባረቅም ሆነ እስልምናን ለመቀበር ነብዩን አለይሂ ሰላቱ ወሰላም መውደድ ነው። ሲማሩ ፍሬው ረሱልን አለይሂ ሰላቱ ወሰላም መውደድ ጀነትን ማግኘት ነው። ረሱልን መውደድ ኢማንን ማሟላት ነው። የአቂዳ ጉዳይ ነው የሚል ነገር አንስቼ ነበር። የአቂዳ ጉዳይ ነው። ኢስላም ነኝ ብሎ ነብዩን አለይሂ ሰላቱ ወሰላም ካልወደደ ወላሂ ሙስሊም አይደለም። ሙስሊም ነኝ ብሎ ነብዩን አለይሂ ሰላቱ ወሰላም ካልወደደ ውሸታም ነው ይሄ ሰው። ለምን? ቁርአንን አልተከተለም፣ ሐዲስን አልተከተለም። ነብዩን አለይሂ ሰላቱ ወሰላም እስካልወደደ ድረስ የመጀመሪያው የአቂዳ ጉዳይ ረሱልን አለይሂ ሰላቱ ወሰላም መውደድ ነውና መውደድ አለብን። እንዴት ነው የምንወዳቸው? ሲራቸው በመቅራት በማወቅ። እንዴት ነው የምንወዳቸው? ልባችን በመናፈቅ በማንባት። እንዴት ነው የምንወዳቸው? ሱናቸውን በመከተል ከአበላል፣ ከአተኛኘት፣ ከአለባበስ ሁሉ ነገር ላይ እሳቸውን መከተል። የዛን ጊዜ ኢማናችን የተሟላ ይሆናል። ዑመር ብኑ ኸጣብ እኮ ገልጸውታል። ነቢዩን ዐለይሂ ሰላቱ ወሰላም ከራሴ የተሻለ እወዳለሁ ብዬ የደረስኩበት ውጤት አሉ ልጃቸው ሲጠይቃቸው፣ ጀነት አልፍርደውስን በስራዬ መግባት እንደማልችል አወቅኩኝ አሉ። ስለዚህ በስራዬ ፍርደውስ የሚያስገባኝ ነገር የለም ብዬ ካመንኩኝ፣ ነገር ግን አንድ ነገር አለ ጀነት የሚያስገባኝ፣ አልመርዑ ዩሕሸሩ ማዓ መን አሐበ፣ የሰው ልጅ የሚነሳው ከወደደው ጋር ነው። መን ዩጢዕ ላህ ወረሱል፣ አላህንና ረሱልን የወደደ فأولئك مع الذين أنعم الله عليهم من النبيين والصديقين والشهداء والصالحين. الله محباوني وفقن والله كنبي قر عليه الصلاة والسلام فردوس استمن ورن شلالن إن شاء الله. الله محبات شون استن شفاعة شون كرتم مغنية شلالن إن شاء الله تعالى. تككلن يا أسلمنا تكبلن يمن لو نبيون عليه الصلاة والسلام بودرن بتقتلا بيتشانو لهم المشكلة. ነብዩ አለይሂ ሰላቱ ወሰላም መውደድ እሳቸውን ለኛ ዱንያም ላይ ሆነ አኺራ ላይ መድኃኒታችን ነው፣ መድኃኒታችን ነው። ሶላት አለ ረሱል ማውረድ አሉ ነብዩ አለይሂ ሰላቱ ወሰላም የሐምና የገም ማስወገጃ ነው፣ የሐሳብ የጭንቀት የማሰብ የመጨናነቅ መድኃኒት ነው ይላሉ። ስለዚህ መድኃኒታችን አልሆኑም? እሳቸውን ወደን ምንድነው ማድረግ ያለብን ታዲያ? ጀማዓት አልኸይር ሶላት አለ ነቢይ እናውርድ፣ እናብዛ፣ መላሳችን ላይ እናለማምደው። እንዳልኳችሁ ነው፣ የአንድ ሳምንት ጉዳይ አይደለም፣ ጉዳዩ የአንድ ወር ጉዳይ አይደለም። ነቢዩ መውደድ ሀያታችን ሙሉ ላይ ሊንጸባረቅ ይገባል። ረሱልን አለይሂ ሰላቱ ወሰላም መውደድ ሁልጊዜም በየቀኑ ሶላት አለ ረሱል ሰለላሁ አለይሂ ወሰለም ማውረድ አለብን። اللهم صل على سيدنا محمد
وعلى آل سيدنا محمد كما صليت على إبراهيم وعلى آل إبراهيم وبارك على سيدنا محمد وعلى آل سيدنا محمد كما باركت على إبراهيم وعلى آل إبراهيم من صلى علي صلاة صلى الله عليه بها عشرا أنت صلاة اللهم صل وسلم على سيدنا محمد إن يسنن الله سبحانه وتعالى أسر جزيدك مو بني علي صلاة يا ورتال الله يازن لنا الله يودنا سبحان الله ما تاني تاتشنا تشو نبيه عليه الصلاة والسلام دنيا لك ጭንቀት ከስረ ግራ ገብቶ ቤት ተጣልተ ነገሮች አቅጣጫቸውን ሲስቱ ሶላት አለ ረሱልን ካበዛ ያን ነገር ሁሉ ታስወግዳለህ ማለት አንድ ሶላት በማውረድ አላህ Subhanahu Wa Ta'ala ደግሞ መልሶ ባንተ ላይ ሶላትን ያወርዳል እኔ ይገርመኛል ማን ሶላ አለየ ሶላተን አንድ ሶላትን ያወረደ ሶለላሁ ዐለይሂ ቢሃ አሻ እኔ እንደው 1 ሚሊዮን ሶላት አወረደን በነብዩ ላይ አለይሂ ሰላቱ ወሰለም ከአላሁ Subhanahu Wa Ta'ala አንድ ብናገኝ ቀላል ነው እንዴ? ከአላሁ እኮ ነው ከሰው ልጅ አይደለም። ነብዩ ላይ 1 ሚሊዮን ሶላት አወረደን እንደው አንዷን ተቀብያለሁ ብሎ አላህ ያ መሐመድ ዘይን ተቀብያለሁ ባንተ ላይ አንድ ሶላት አወርጃለሁ ከፋኒ አዱንያ ወላኺራ ዱንያም ሆነ አኺራ ያ አላህ እኔ ማስተዋስ አንድ ጊዜ በቂ ነው። አላህ ከጎኔ ነው። አላህ ከኔ ጋር ነው። አላህ እኔን ያየነ ያለው ለምን ሶላት አወረደብኝ? አላህ ወደደኝ በነብዩ አለይሂ ሰላቱ ወሰለም ላይ ሶላት በማወረዴ ዱንያም ሆነ አኺራ ላይ የተሳካ ደስተኛ ሀያትን እኖራለሁ ማለት ነው። ሐም ገም የለብኝም ማለት ነው። ጀነት እገባለሁ ማለት ነው። ትክክለኛና ጥሩ ሙስሊም ሆናለሁ ማለት ነው። ምን ሳደርክ ነብዩን አለይሂ ሰላቱ ወሰለም ሰለት። ስለዚህ ነብዩን ወደን ምን ማድረግ አለብን? ያ ጀማዓተል ኸይር ሶላት አለ ረሱል በደንብ ማብዛት አለብን። አንድ ራሳችንን እናለማምድ ሶላት እናወርድ። ሁለተኛ ሲራቸውን እንወቀው ታሪካቸውን ሞዴል አድርገን እንከተላቸው። ሶስተኛ ሁል ጊዜም ሸፋዓ ለማግኘት እንጨነቅ ከሳቸው ጋር ጀነተል ፍርዶስ ለማድረግ እንጨነቅ። ለዛ መፍትሄ የሚሆነው ምንድነው? እሳቸውን መውደዳችን ነው። መውደዳችንን በተግባር እንገልጻለን ሱናቸውን እንከተላለን ማለት ነው። የተከበራችሁ ወንድሞችና እህቶች ይሄን ያህል ካልኩ ለማስተዋወስ ያከል የሚበቃ ይመስለኛል። አላህ ብሎት ደግሞ በሌላ ርዕስ ላይ ከተገናኘን እንድሁ የምንጫወተው ነገር ይኖራል። እስከዛው ድረስ ተከለኛ ነገር ካወራው ከአላህ ወፈቃ ነው። ከተሳሳትኩኝ ደግሞ ከኔና ከሸይጣን ነው። ሐለቃይን እዚሁ ላይ ለመቋጨት እገደዳለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።